ዩቲዩብ ተከታታዮች ዛሬ ማሳያችሁ እንዴት አድርገን ተምፕሌን እንደምንሰራ ነው። ለዩቲዩብ ቻናል ቢሆን ተምፕሌን ማለት በመጀመሪያ ተምፕሌን ማለት ዩቲዩብ ቪዲዮ ላይ የምናያቸው እነዚህ ነገሮች ናቸው ማለት ነው። ቆይ ላሳያችሁ። ዛ ዩቲዩብ ላይ ስንገባ ማለት ሰው ለመሳብ ዩቲዩብ ላይ ፎቶ ማለት ነው። እነዚህ ፎቶዎች የምታያቸው ከላይ ዩቲዩብ ላይ የሚከፍቱ የሚመጡት ቪዲዮዎች የሉም፣ የቪዲዮ ፎቶዎች እነዚህ ከላይ እነዚህ የምታያቸው ይኸው፣ እነዚህ እንዳለ እነዚህ ናቸው ማለት ነው። እነዚህ ናቸው ቪዲዮዎች፣ እነዚህ ናቸው ፎቶዎቹ። እነዚህ እንዴት አድርገን እንደምንሰራ ነው ዛሬ ማሳያችሁ ማለት ነው። ከእንደገና ደግሞ ሰርተንም እንዴት አድርገን ዩቲዩብ ላይ አፕሎድ እንደምናደርጋቸው ማለት ነው፣ እንዲወጡ እንዲሰራ ማለት ነው። አሁን መጀመሪያ የኔ ዩቲዩብ ቻናል ላይ እንሄዳለን ከዚህ ፕሮሰሱን ከመጀመራችን በፊት ማለት ነው። ኦኬ ዩር ቻናል ወደ ራሴ። ከዛ እኔ አሁን ኤዲት ማድረገው ለየትኛው መሰላችሁ? ለዚህኛው ቪዲዮ ነው። አይታችሁታል አይደለ? ይሄን ቪዲዮ ምንም ትን ነገር የለውም። ሳቢውን ልክ እንዲስብ ለማድረግ የት ጋር ሄዳለ መሰላችሁ? መጀመሪያ አፕሎድ የምታደርጉትን ቪዲዮ መስራት አለባችሁ። እንትን ፎቶ ክሮም ላይ ገብታችሁም ሆነ ከየትም አምጡት፣ ብቻ ፎቶን አዘጋጅታችሁ አስቀምጡ፣ አፕሎድ የሚደረገውን ፎቶ ማለት ነው። ከዛ እዚህ ጋር አንድ ይቅርታ፣ ይሄኛው ላውጣው። እዚህ ጋር እንሄዳለን። ያቺ ቅድም ፕሌይ ስቶር ላይ ሰርች አድርጓት ያልኳችሁ አፕሊኬሽን የለችም፣ እሱ አፕሊኬሽን ጋር ምን ይል ማለት ነች። እንገባለን ኦፕን። ከዛ ከገባን በኋላ ይሄ ነገር ነው ይመጣል ማለት ነው። አሁን ዋናው አሁን ማሳያችሁ ስቴፕ ነው። በደንብ አድርጋችሁ እቺ ሶስት ነጥብ ያለችባት የለችም፣ እሷ ጋር እንሄዳለን። ይሄ ስቴፕ ከሳታችሁ በቃ ሳታችሁ ነው። ኢሜጅ ሳይዝ የሚላለ እሱ እንነካለን። ከዛ እቺ ወደታች የተዘቀዘቀች ምልክት የለችም፣ እሷ እንነካታለን። ከዛ አሁን እዚህ ጋር የምንፈልገው ዩቲዩብ ተምብሌን የምለው እቺ። እዚህ ጋር ደግሞ ዩቲዩብ ባነር እንዴት አድርገ እንደምሰራ ማሳያችኋለሁ በቀጣይ ቪዲዮ። ለዛሬ ግን ይችን ዩቲዩብ ተምብሌል የምንለዋ እንነካታል። ይኸው ሳይዙን ራሱ ያስተካክልናል። ኦኬ እንላለን። እቺን እናጥፋታለን ማለት እችኘቷን። ከዛ እቺ ቴክስቷን ይሰልም አልፈልጋት ነው። ይኸው እቺ ነው ማለት ነው፣ አልፈልጋትም እኔ እናንተ። ከዛ አሁን እንደዚህ ይመጣልና ክፍት ይሆንልናል። ከዛ ላሳያቸው አሁን የምሰራውን እንትን ማለት ነው። ከዛ እዚህ ጋር ቴክስት ያቺ ጽፏል ማለት በኋላ አሳያቸዋለሁ። ፍሮም ጋላሪ ምንለው ፎቶ እናመጣለን። ሄደን ፍሮም ጋላሪ ገው ደን ከዛ ይሄንን አመጣለሁ። ከዛ እንደዚህ ይመጣል ማለት ነው፣ የምፈልገውን ከነካውለት በኋላ። ከዛ እቺን ምናደርጋለን እኔ ይሄኛው እንደዚህ ነው ስለምፈልግ ነው። ከዛ እቺን ደመቅ ቢል ኳሊቲ ከፍ ቢል ይመረጣል፣ እንደተመቻችሁ በኋላ ነግራችኋለሁ ምን ያክል ሳይዝ እንዲህ መኖር እንዳለበት ማለት። ከእንደገና ደግሞ እጨምራለሁ እኔ ብዙ። በኋላ ምን እናደርጋለን እዚህ ጋር ጽሁፍ ለማስገባት ማለት ነው። አሁን እናንተ ከፈለጋችሁ ይሄ በቃ ይበቃችኋል፣ እኔ ግን ቴክስት ጽሁፍ አስገባበታለሁ። ከዛ እቺ እዚህ ጋር ትመጣልኛለች፣ እነካታና እሷን እቺ ፎቶ እቺን ማለት ነው። ከነካና በኋላ እዚች ጋር ያለችው አታያቸዋለች፣ የእስኪ ስራ አስመልክቷ እሷን እንነካለን፣ እንገባለን። እዚህ ጋር መጻፍ የምፈልገውን ነገር መጻፍ እችላለሁ ማለት ነው። ለምሳሌ እኔ በኢትዮጵያ ወይንም እዚህ ነው ከዛ ሳቢ መሆን አለበት እንደፈለጋችሁ ማለት ነው። ከዛ እዚች ጋር ዶላር እናደርግበትና በዶላር ከዛ እንደዚህ ከዛ ክሊፕ ክላፕ በክሊፕላ በኢትዮጵያ ገንዘብ ብዙ ኋላ እዚህ ጋር መታየት ያለበት
እንደዚህ እናደርግና እንደዚህ ይመጣል። አሁን ለዚህ እንትን ላይ መሆን ያለበት ነጭ ነው፣ ይሄ በደንብ አይታይም ማለት ነው። ለዛ ምን እናደርጋለን? እዚች ጋር እንመጣና ኤ ምልክቷ የለችም፣ እሷን እነካታለን። ከዛ ኤ ምለዋን ምልክት ከነካም በኋላ ወደዚህ ቆይ ይቅርታ፣ ከዛ እዚች ጋር እንሄዳለን። እቺ ማለት ናት። ዛ ብራውዘር የሚለውን እንነካና ከእነዚህ ውስጥ የምንፈልገው እንመርጣል። የምፈልጉትም ማለት ነው። እኔ እቺ ንቶ ሌላ አርጋት። ከዛ ከለሩ ምን ይሁን? ከለሩ ደመቅ ይበል። ስለ ደመቅ ቢል ቢሰብሰው ጥሩ ነው። እቺን ከለር የምትለው እንነካታለን ማለት ነው። ከዛ ይኸው ከለሩን ማስተካከል እንችላለን ማለት ነው። ያው ነጭ አለው ጥቁር ጥቁር ሲል አይታይም። ለዚህ ቀላ ሲል አያችሁት በደንብ ስታይ ሰው ግን ደመቅ ቢል ጥሩ ነው። ግን ደግሞ ካልተነበበ ምንም አያደርግም ማለት ነው። የሆነ ሳቢ ነገር እንደዚህ እንደዚህ እቺ እቺ ግን ደግሞ ስች እንደዚህ ብትሆን በቃ እንደዚህ ከዛ ብቻ ከዚህ በኋላ የማደርገው ነገር አንዳንድ ማስተካከያዎች ናቸው። እናንተ ብዙ እንትኖች አሉ ነገር ያደረገን። ከዛ ይኸው እነዚህ እንዳለ መጠቀም ትችላላችሁ። ይሄ የምታዩት እንደዚህ ለጠጥ እንድትል ከፈልጋችሁ፣ ይሄ ደግሞ ወደ ጎን ነው። ወደ ጎን ሰፋ ይላል ማለት እንደዚህ ከሚሆን ደግሞ ያስጠላል። እንደዚህ ሲሆን በጣም አይንበቡ ለንባብ እንኳን አይሆንም። ይሄኛውን አልጠቀም አልፈልግም። ከዛ ከጨረስን በኋላ በቃ እኔ ጨርሻለሁ። እዚህ ጋር እንሄድና ምን እናደርጋለን? ይቺ ታያሻለች፣ እሷ ጋር እንገባና ወደዚህ ጋር እንመጣና ሴቭ አስ ኢሜጅ የምትለዋን እንነካለን። ከዛ እንመጣና ሴቭ ቱ ጋላሪ፣ ቱ ጋላሪ ላይ እንገባለን። ሎድ ያርግ፣ ጊዜ ይውሰድ፣ የሴቭ እያደረገልን ነው። ይኸው ኢሜጅ ሴቭድ ብሎ መጣ ማለት ነው። ይኸው ማስታወቂያ፣ አንዳንድ ማስታወቂያዎች ይገባሉ። ያው የሚያገኘው ትርፉ ምናምን ፕሮሞሽን ምናምን ግን ስለሆነ እንወጣና ከዚህ ከዛውም ወዴት እንሄዳለን? ወደ ክሮም። ክሮም ላይ ከሄድን በኋላ ቪዲዮ እንትን ላይ ዩቲዩብ ስቱዲዮ ውስጥ እንገባለን ማለት የቻናላችን ስቱዲዮ ውስጥ ከዛ እንጠብቃለን። ሎድ ትንሽ ጊዜ እየወሰደች ነው። ከዛ የምንፈልገውን ቪዲዮ ከመረጥ በኋላ እኔ ቅድም ያሳያችሁ ቪዲዮ ነው እሱ ላይ። ከዛ እዚህ ጋር እንመጣለን። አፕሎድ ተምብሌን የምትለዋ ማለት ነች። እቺ ጎላ ላርግላቸው ፕላስ እቺን ማለት ነው እንነካታለን አንዴ። ዛ ሎድ ያርግ፣ ተውት፣ ጊዜውን ይውሰድ። ተውት እንጂ ፈታ ብለን ስ ላይክ ሼር ሰብስክራይብ ማድረግ እንዳረሱ። ካልፈለጋችሁ ይቅር ያሉ ይከፋኛል። ከምሬ አይደለም፣ ቀልድ ነው። እንደዚህ አይነት ቀልድ ግን የለም። እንደምትመለከቱት ይኸው የምፈልገው ፎቶ ይሄ ነው። ተምብሌን የምታደርጉት እሱን ትነኩታላችሁ። ደን እንለዋለን ማለት ነው። ከዛ በኋላ እዚህ ጋር እንሄድና ሴቭ እንለዋለን። እቺ ማለት እንደምታዩት እዚህ ጋር ፓፓፕ ያደርግልና ይመጣል። ከዛ እቺ ሴቭ የምትለዋን እንነካለን ማለት ነው። ሴቭ ያደርጋል ማለት ነው። ከዛ እንደምታዩት ይኸው እዚህ ጋር እንትን ብሏል። ከዛ አሁን ምን እናደርጋለን? እዚህ ጋር እንሄድና ዩቲዩብ ላይ እንገባና የምንፈልገውን እናየዋለን፣ ቼክ እናደርገዋለን ማለት ነው። ይኸው እንደምትመለከቱት እዚህ ጋር ይኸው መጥቷል።